መጋቢት 24 ቀን 2016 ዓመተ ምህረት የወጣው የአከራይ ተከራይ የአዋጅ ቁጥር 1321 እንደሚመለከት ትግበራው ከተጀመረ ወዲህ በማህበረሰቡ በኩል የሚቀርቡትን ቅሬታዎች ለመፍታት አንድ መመሪያ መውጣቱን ተመልክቻለሁ። ዳሩ ግን ጉዳይ ባለበት በጉለሌ ክፍለ ከተማ ወረዳ 8 ሄጄ ያለውን ቅሬታ ለማሰማት በሞክርበት ሰዓት ምንም አይነት በዚህ ጉዳይ የሚሰሩ ሰዎችን ላገኝ አልቻልኩም። አዋጅ ወጥቷል፣ በአዋጁ መሰረት ነው መሰራት ያለበት በሚል ድርቅ ያለ አቀራረብ መመሪያው መውጣቱን ሁሉ የሚያውቁ አይመስልምና በተለያየ የከተማው ክፍል ያሉ ዜጎች መብታችን ተነካ፣ ቅሬታ አለብን ብለው መንግስት ተረድቶ የቀረበውን የቅሬታ እቅድ ለማስፈጸም በሚደረገው ሂደት ውስጥ ከፍተኛ የመንግስት አካላት በተዋረድ እስከ ወረዳ ድረስ ያሉ ኃላፊዎች የማህበረሰቡን ችግር ተረድተው ያሉ ችግሮችን ይፈቷቸው ዘንድ በእውነት ሊሰሩባቸው ይገባል። አሁን እየተመለከትን ያለነው ጉዳይ ምንድን ነው? ከክፍለ ከተማ እስከ ወረዳ ባሉ አሰራሮች አዋጅ መጣ። ያ አዋጅ እናስፈጽማለን በሚል የግለሰቦችን መብት በሚጋፋ መንገድ አዋጅን ተንተርሶ የሚሰራው ስራ እጅግ በጣም አስከፊና ለተቀባይነት የሌለው ነው። አዋጅ መጥቷል። ይህንን አዋጅ ትግበራ ሁላችንም ተባባሪዎች ነን። ነገር ግን የሚታዩ ቅሬታዎች ካሉ የግለሰብ ባለንብረትነት መብትን የሚጋፉ ሁኔታዎች ካሉ ቅሬታዎች በስነ ስርዓት መስተናገድ አለባቸው የሚል እምነት አለኝና እባካችሁ ከከፍተኛ የመንግስት አካላት ጀምሮ እስከ ወረዳ ባለው አሰራር የህዝባዊ ግልጋሎት የሚሰጡ ወገኖች በአዋጁን ብቻ ሳይሆን ከአዋጁ ተከትሎ የሚወጡ መመሪያዎች የማህበረሰቡን ችግር በመፍታት በኩል ከፍተኛ ሚና ይጫወታሉና እባካችሁ ህዝባዊ አገልግሎታችሁን በአግባቡ ትወጡ ዘንድ አደራላለሁ። አመሰግናለሁ።